ወጊሾ በዚህ ቀዳሚ በጋኛ ምች ወገባጥነን ቋቋቴ ኦፍ በሽታ ያለበት እርጥብ ሳል ደረቅ ሳል ያለባችሁ ደግሞ ሁዝል ተሰረፉ ሀገር አለኝ ግዛት አለኝ ብለው ላይሳስ ወልማል በርግጥ እዩ ስማውን ናረፈው በቃ መከርኳት በወዳጅ ዘከርኳት በዘመድ ቀለበት አይጠቅማት አሰርኳት በገመድ እንድ አጥናፍ ድረስ ተዘርግቶ ባህር የተሻገረ ስምሽ ሳይውል ሳያድር ታያለሽ በክንዴ ጽናት ሲሟሽሽ ወየት ወየት በስንት ቀንሽ መጣጠረንሽ አለ ያገሬ ሰው ከሰራሻቸው በደንብ ተጠንቅቀሽ ሰርተሽ እያንዳንዱን ቃል የቱ ጋር ነው ማጥፎ የቱ ጋር ነው ማቃ ነው የሚለውን አውቀሽ ከገባሽበት በጣም አሪፍ ነው አንተ ቤት ውስጥ ለምሳሌ ብቻ ብትሆን እንዲህ ድምፅ አውጥተህ ታወራለህ ጭራሽ ወጣሽ እብድ ነኛው ሸሹ በፍጹም እማታስበው እማጠብቀው ነገር እብድ ነኛው በጣም ነው ልታስቢበት የሚገባው ሙሉ ይበላል ነው የሚባለው በቃ አፍሽ ውስጥ ነው የሚቀረው እቺን ማሰራ አስር አርጎ ቁንጥጥ ይፈርገው መግረፍ ነው እንጂ ያ ምን አይነት ሳምሪ ምን ብለሽ ነው የተውሻት ነይ እስቲ እዚህ ጋር ማለት ቀዳሜ ይጠብቁ Thank you.